ይኸው ፍራፍሬ የሞላበትን ባልዲ አምጣ ያልከኝ ይኸው አምጥቻ ነው። በጣም ጥሩ። በል ደግሞ አሁን ቀዩን ጤፍና ነጩን ጤፍ እንጨቱንም ይዘን አመጣለሁ። ግን አባ እነዚህ ነገሮችን የምታዘኝ እንዳመጣ የምታደርገኝ ለምንድን ነው? አትነግረኝም? አምጣና እነግርሃለሁ። እሺ ይዘን ይህን ይኸው አባ ይኸው ቀዩም ጤፍ ነጩም ጤፍ እንጨቶቹም እንቅቡንም ያምጥቻል። በጣም ጥሩ ልጅ፣ ስለታዘዝከኝ በእውነት ደስ ብሎኛል። እሺ የእውነት ደስ ብሎኛል። እሺ አባ ልጅ፣ ይኸውልህ መጠየቅ ጥሩ ነው። እሺ መጠየቅ ጥሩ ነው። መልካም ጥያቄ የሚጠይቅ ሰው ደግሞ ትናንትን ከዛሬ የሚያስተሳስረውን ባህሉን፣ ወጉን፣ ልማዱን ሁላ ይገነዘባል። እኔ ግን ከሁሉም በላይ በጣም ማወቅ የምፈልገው ነገር ስላለ ያንተን ጥያቄዎች ከመመለሴ በፊት እኔ መጠየቅ እፈልጋለሁ። ዝግጁ ነህ ልጅ? ዝግጁ ነኝ። እንግዲህ የምንኖርባትን ሀገር አስባት። እኛን ያቀፈችን ሀገር ይህች ሀገር ናት። እናታችን ኢትዮጵያ ማለት ለአንተ ምን ማለት ነው? አባ ኢትዮጵያ ማለት ለእኔ ከእናት ከአባት ከአያት ከቅድመ አያት ከጥንት የተማርናት ሀገር ማኖር ወድቆ በጦር አውድማ ላይ ጠላትን አድቅቆ ባድዋ በማጨው ጠላትን ማባረር በደምና አጥንት ሀገርን ማስከበር ብለው አጥንታቸውን ከስክሰው ደማቸውን አፍሰው በክብር አጥንተው በክብር ያቆዩት የማይነጥፉ ሐይቆች ማኅፀን የእልፍ ጅረቶች መፈልፈያ የአያሌ ነገዶች እናት የሴም የኩሽ መኖሪያ ኅብር የሕዝቦች አንባ ኅብረ ብሔራዊት ማማ አለት እንደ በቅ የሚለቅ ምድረ በዳ በረሃ ያሸዋቁልን የጮማጀት የጨጓዳ ከከዋክብት የደመቁ ወንዞች የሚፈልቁባት አስራ ሶስት ወር ክረምት ከበጋ ቸንበር የማይጠልቅባት ልምላሜን አጎናጽፎ ሙሉ በሁሉ አድርጎ የፈጠራት ጥበብን ሁሏን ጠፍጥፎ የብዙ ብሔሮች ብሔረሰቦች ሕዝቦች መኖሪያ በልዩነት ውበት የውበት አንድነት አምሳያ የምስራቅ አፍሪካ ቀንድ የሰው ዘር መገኛ የሰላም አርበኛ የጀግኖች መፍለቂያ ሉዓላዊት ሀገር ሀገረ ኢትዮጵያ ባ ጥሩ ደግ ነው። እንዲህ መግለጽ ኢትዮጵያን ከአራቱም አቅጣጫ እንዲህ አድርገህ መግለጽ በጣም ጥሩ ነው። ግን ኢትዮጵያ እንደዚህ በቁንጽል ቋንቋ የምትገለጽ እናትም አይደለችም፣ እናውቃለን አይደለም? ኢትዮጵያ እኮ ላወቀባት ማርና ወተትን የምትሰጥ ድንቅ ሀገር ነች፣ አይደለም እንዴ ልጅ? አዎ አባ። ግን ጥያቄን አልጨረስኩም። ታውቃለህ፣ ወርቅ በእሳት ነው የሚፈተን። ታዲያ እኔ ያንተን ወርቅነት ያንተን ጥራት የምለይበት የሆነ ጥያቄ። ልጄ ዝግጁ ነህ? ጠይቀኝ አባ። እናት ኢትዮጵያን እንዲህ አድርገህ በአራቱም አቅጣጫ ጣቅሰህ ከገለጽክልኝ አንተ ታዲያ ከየትኛው አባ ከየት ነህ አልከኝ? አሁን ከነሚያመንጅን ጥያቄ ጠይቅን። ማህፀነ ለምለም በሆነችው ምድር በአራቱ አቅጣጫ እኔ ወገን አለኝ ወንድሜ እያለ የሚቀበል በፍቅር ሲሄድ ከአፍሪካ መዲና ከመሀል ከተማ ከነፃነት ደውል ማስተጋቢያ ማማ ከጥቁር ህዝቦች ከመግቢያቢያ ውድማ ከኢኮኖሚ ማዕከል ከሰው መናኸሪያ የአድዋ 00 ኪሎ ሜትር አሻራው ካለበት ታሪክ መሰክር ከአይን ማረፊያው ከሰውነት ክብር ከአንድነት እንጦጦ መስቀል አደባባይ ቀልብን የሚያማልለው ወዳጅነትም ሲታይ ከቀይ ቃሊቲ ከንፋስ ስልክ ላፍቶ ከአዲስ ከተማ ከኮልፌ ቀራኒዮ ከአራዳ ልደታ ከየካስ ከቦሌ ከለሚ ኩራ ቂርቆስ ሲሄድ ከጉለሌ ከሁላችንም ቤት ከሁላችንም ከተማ እኔ ወገን አለኝ በፍቅር የሚቀበል ሲሄድ አዲስ አበባ አትበለኝ በሄድኩበት ሁሉ እኔ ወገን አለኝ። ሲሄድ በጥዑም ቡናዋ ከተመሰገነችው የፍቅርና የመቻቻል ከተማ ከሆነችው በሰላም በዩኔስኮ መዝገብ ስሟ ከተጻፈው ከአንድ ሺህ ዓመታት በላይ እድሜ ካላት ከብዙ አሚሮች መናገሻ ናት። የአካባቢው ሕዝብም ፍቅሩ የበዛ ነው።
እንኳንስ የሰው ልጅ ጅብን የሚያላምድ ነው። እናም ከነዚህ ህዝቦች ጥላቻን አርቀው ፍቅርን አስተማሪ ከሆኑባት ምድር እኔ ወገና ላይ በፍቅር የሚቀበል ሲገባ ሀረሪያባ ከትናት በለኝ። ከየትናት በለኝ ከየትነ ንገረ ማጽለለብለ ቦራቹ ምድር ባራቱ ማጣጫ እኔ ወገና ላይ በፍቅር የሚቀበል ስለዚህ ከየትናት በለኝ ንገረ በርኩበት ሁሉ እኔ ወገና ላይ ሲሄድ ከተተረፈረፈው ከጫፍት ባለቤት ከአፍደራህክ ከንጉስ ሱልጣን አሊሚራህ ተብቱ ካለበት ከፖታሽ ማድድ ከዳኖን ቀለማት ከገመሪ ሃይክ ከሰው ዘር መገኛ ከኖሲ ድንቅነሽ ከሳተ ጎመራው ከርታለም ድር አባ እኔ ወገና ላይ ፍየል አድሮ የሚቀበል ስገባ ካፈረባ ከየትናት በለኝ በትሉ እኔ ወገና ነኝ። ሲሄድ ታላቁ የኢትዮጵያ ህዳሴ ግድብ መሰረቱን ካኖርበት በእምነበረድ ምድሩ ከፈካበት ወርቃማ ማዕድን ካሸበረቀበት በኢትዮጵያ ኩሩ ሆኖ ከሸወጀለ ሀገር ካንዚራ ተራራ ወርቃምራይ ሰፈር ጣሙ ከሚገርመው ከማንጎ ዛፉ ስር ባንድነት ካሉበት አምስት ቤተሰብ በርታ ጉሙዝ ማኦ ሽናሻና ቆሞ ባለም ከታወቀ ባጭፈራ ሙዚቃ መሳሪያቸው ተብሎ ዝምባራ ዝምባራው ተሰምቶ ያጨፋፈር ስልጡ ሰዎችን ከሚያፈስ አባ እኔ ወገና አለ ፍራፍሬ አቅሮ በፍቅር የሚቀበለ ከመንሻንጉል ጉሙዝ ከየትናት በለ ወላም ባልስላሉ ቤኒሻንጎላ ሶሳንቃ ቤኒሻንጉል ወሶሳ ሸወጀለ ማይረሳ ከየትናት በለኝ በርኩበት ሁሉ እኔ ወገና ነኝ። ሲሄድ ምድሩ አረንጓዴ ከለምለማ ምድር ከባሮ ወንዝና ከጊሎ ወንዝ አፈር ባንድነት ካሉበት አምስት ብሔረሰብ ኦሞ ኮሞ አኞ መቸንገርና ንዌር ፍራፍሬያቸው ይዘው በፍቅር ለበላ ከወተት ከቅቤ ከዛ ማሮለና አባ እኔ ወገና ነኝ በፍቅር ሊቀበል ስገባ ጋምቤላ አባ ከየትናት በለኝ ከየትናት በለኝ ከየትነ ንገረኝ ማጸለለም ለቦነቹ ምድር ባራቱ ማጣጫ እኔ ወገና ላይ ወንድም ላይ ያለ የሚቀበል በፍቅር እሺ ንገረኛ ሲሄድ ከሰይድ መሐመድ አብደላህ ሰን ፈረስ በጋለበያ አገበር ካሜዳ ተፈጥሮ ካለበት ለሰሞ መጠሪያ ማህል ጅግጅጋ ላይ ሐውልት ካስቆመበት ከወይብ ገናሌ ከዋቤ ሸበሌ ሲወራረስ መጥቶ እዚህ ከደረሰው ከሼህ አብዱራህማን ዱላና ሰይፋቸው ድጎይ ባህል ቤት የእጅ ስራቸው አባ ድንገት እግር ጥሎ ወደዛ አካባቢ ሊሄድ እንገዳ ብሎ የሚቀበል ነበድ ሶዶዋዳ ሰውንም ሲያላምድ አመሌ አመሌ ብሎ ከሚቀበል አባ እኔ ወገና ልን ስገባ ሶማሌ አባ ከየትናት በለኝ አባ ከየትናት በለኝ ንገረኝ ከየትናት በለኝ ሲሄድ ከሎጊታ የቦኖራ ፋፋቴ ቁልቁል ከሚፈስበት የሎካ አባያ ብሔራዊ ፓርኩ ከተንጣለለበት ባያንቶች የሚመራ የቀን ቀመር ያለው በፍጃ ጨንበላላ ዘመን ከሚቀይረው ከሊቃውንት ማህደር ከጀግኖች መፍለቂያ ከነ ተክሉ ዮታ ከነ አልቾ ሄዋኖ ከነ ንግሥተ ፉራ ከትምቻቸው ምድር ሁሌም ከሚናገር ከታሪክ መሰክር ህዝቡም ዳኤ ቡሹ ብሎ እንግዳ የሚቀበል የባህር ምግቡ ቡርሰኛው ጩካሜው ቀልብን የሚያማልል በአባቶች ቄጣላ በወጣቶች ፏሮ ጭፈራው ከሚያምረው ከዚህ ዋውድማ ከአባ መስጠት ምድር ከደግነት አርማ አባ እኔ ወገና ነኝ ዳኤ ቡሹ ብሎ በፍቅር የሚቀበል ስገባ ሲዳማ አባ ከየትናት በለኝ
sidela balle walli kenfo baredu sidela balle walli kenfo sidela balle walli walli sidela balle walli kenfo sidela balle walli walli sidela balle masalani sidela balle farala sidela balle hayisani sidela balle halaluni sidela balle kitnat baleng berkubat hulune ogenalleng sihed yebarita fafate ቁልቁል ከሚፈስበት 9 ወር በሙሉ ዝናም ይዘንብበት ከለምለም አመረት ክረምት ሆነ በጋ የተፈጠረ ጸጋ ሁሉን ከሚያጓጓ ከቡናው ሀገር ከጋኪ ሸንቾ ከንጉስ አላላ በሀገሩ ጉዳይ ላይ ቦነይ ከሰላ የኮሻ ፕሮጀክት ውቡ መስባቸው ወርቅናም ነበረድ መገኛ ምድራቸው ያላላው ኬላ የድንጋይ ካባቸው ጨበራ ጮጩራ በራይ በርቃቸው ነው ጫራ መጀን ከፋቾ ሸካቾ በንሸኮ ዲዚ መኒት ዝማሞ ሱርማ ኮንታ እንደዚሁም ዳብሮ ባንድነት ካለበት በፍቅር ተከባብሮ ከ13 በረሰብ ካድነት ማሳያ አባ እኔ ወገናለኝ ቡና የሚያቀርብልኝ ሲሄድ ደቡብ ምዕራብ ኢትዮጵያ ከዚህና ትበለኝ በርኩበት ሁሉ ነው ወገናለኝ በለኝ ሲሄድ ካሸንጌ ሃይቅ ካላገ ተራራ ካምባን ጉስ አይጋ ከተራራው ስፍራ ካክሱም ሁት ካድዋ ተራሮች ቀደም ስልጣኔ ታሪክ ነጋሪዎች ካክሱም ማርያም ጽዮን የጽላተ ሙሴ ጽላቱ ካለበት ካልነጋሽ መስጊድ ከደብረ ዳሞ ጥንታይ ገዳማት እንዲሁ መስጊዳት ከባህል ምግቦ ጥሮና ገዝም ከባህል ጭፈራው አውርስና ተንበን ከጀግኖች መፍለቂያ ከናጼ ዮሐንስ ከናሉላ አባ ነጋ ከትብታቸው ምድር ሁሉም ከሚናገር የታሪክ መሰከር ትግራይና ኢሮብ እንዲሁም ኩናማ ባንድነት ካሉበት ከዛ ውብ አውድማ በፍቅር የሚቀበሉኝ ብለው ከመይ ከመይ አባ እኔ ወገና ላይ ስገባ ከትግራይ ከዚህና አትበለኝ በርኩበት ሁሉ እኔ ወገና ላይ አትበለኝ በርኩበት ሁሉ እኔ ወገናለኝ ሲሄድ ከሃይቅ ስጢፋኖስ ከቦርከና ወንዙሪያ ካራቱም የሙዚቃ ቅኝት መገኛ የጥበብ ዘማ ሆነች ምድር ከስልጣኔ አውራ ከታሪክ መሰከር ከበላይ ዘለቀ ከመይሳው ካሳ ካጼ ቴድሮስ ሀገር ከንጉስ ላሊበላ ከንጻ ጥበባቸው ካለበት ምድር የእጅ ስራቸው ከበራይ ፓርኩ ከሰሜን ተራሮች ከፋሲል ግንብና ከቅማንት ከአውራምባ ምዝቦች ከጣና ዘንገና ከአይቁ መገኛ ከአጼ ምኒልክ ከአባ በረባይሌ ከአባይ ወንዝና ከአባይ ፋፋቴ ከአርባራቱ ታቦታት ጥንታዊ ገዳማት እንዲሁም መስጊዳት ከወሎ ከሚሴ ከጎንደር ላሳላ ሰቆጣ ከጎጃምም ሰሜን ሸዋ ከአዊም አርጎባ እንግዳን ሲቀበል ፍቅርና አንግቦ ከራያም ከቆቦ ከዚህ ታሪካዊ ከዚህ ድንቅ ስፍራ አባ እኔ ወገናለኝ ወንድም አለኝ ብሎ ፍትፍት የሚያቀርብልኝ ስገባ አማራ ከዚህና አትበለኝ በርኩበት ሁሉ እኔ ወገናለኝ ካቴው አያ ካቴው አያ ሁሚያሽ አትበለኝ በርኩበት ሁሉ እኔ ወገናለኝ ሲሄድ ከዲሞክራሲው ስርዓት ካባ ገዳ ምድር ከሶፉ በርዋሻ ከድሬ ሼክ ሁሴን ከቱሪስት በገኛ ከታደሰ ብሩ ከጀግናው አብዲሳጋ ከዋቆቁቱምል ቀልብን ከሚያማልል የባህር ጫወታው ሸጎየ ተብሎ ከፊደላት አባት ከሼባ ከሪሳ ቦሎ
ከአብሻ ጋር ገረርሳ እናገኝኖ እያሰን እየወዳ ከምጫወቱበት ከዘዋው ድማ ከቡኖ አምድር ከአባጅፋር ምድር ከታሪኮ አርማ ከቦረናም ጉጂ ከባሌ ማሪሲ ከወለጋም ጅማ ከከረዩም ሸዋ እጅጉን ከሚያምረው የባህል ጭፈራ ከሐረርጌ ምድር ከኢሉ አባቡራ ከለምለማ መሬት ክረምት ሆነ በጋ የተፈጥሮ ጸጋ ሁሉን ከሚያጓጓ ኢትዮጵያን ካጎሩት ከጀግኖችና ካዜቶች መፍለቂያ ከአንድነት ምልክት ከወዳ መለያ አባ እኔ ወገን አለኝ በጋ ነጋ ዱፍተኒ ብሎ ወተት ሚያቀርብልኝ ሲሄድ ኮረሚያ ኬት ናት በል ብሄርኩበት ሁሉ እኔ ወገን balla rambae beru me mi somsina takumara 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 ya tusa kaniza kane isabane yana bigia ya sabagia takumatu biya tusa takumatu biya tusa takumatu biya tusa furiga ናት ወለኝ ማጸለለምለም በሆነቹ ምድር ባራቱ ማጣጫ እኔ ወገን አለኝ ወንድሜ ይያለ የሚቀበል በፍቅር አባ ስለዚህ ከዝናት ወለኝ በልኩበት ሁሉ እኔ ወገን አለኝ ሲሄድ በካታ ድንቃን ተፈጥሮ ሰው ሰራሽ መስቦች ወዳሉባት በስራታ ታሪ እንግዳ ተቀባይ ህዝቦች ወዳሉባት በወገና ስርዓት ከብት ያስቆጠረ የማርክ ስንካለው በጥጉላ ስርዓት ሰላም ከመያወደው ካርቶፍሎ ከምራላ አህመድ መካነ መቃብር ይቻሎ ዳኝነት መልስና ሶፍካር ትክልንጋዮቹ አከታሪክ ቢነገር ከብሽጓፋፋቴ ከሰቢቦላ ከቃጥባሪ ሀድራ ዘመን ተሻጋሪው የደገለው ወርካ ከሚገኝ በስፍራ ከጥያ ትክልንጋይ የጊበሸለቆ ብሔራዊ ፓርኩ ከተንጣለለበት ከተደረፈረፈው ከጡፋ ሀይቅ ከሀጂ አልዬ ካልከስዬ መስጊድ ከተገነባበት ከሰጀ ጎቾ ማማ ከቦሃ ተራና ከሰባት ሰባ ሰባው ካምበርቾ ተራራ ተፈጥሮ ካለበት ከገራ ዲመዶ ከዘራረግ ህብር ከሃላባው ዛላ የማረቆ በርበሬ በስና ከሚነገር ሀዲያ ከምባታ ስልጤ የማሃላባ ጉራጌ ማረቆ ጠምባሮ ዶንጋ እንዲሁም ቀበና 10 ሆኖ እንደ አንድ ባህሉን ካጸና ከአስር በረሰብ ካንድነት ማሳያ አባ እኔ ወገን አለኝ ክትፎ የሚያቀርብልኝ ሴት ማከላ ኢትዮጵያ ኬዝ ያስብል ወይላላ አወይ ፈላላ የቆም ሳን ሽባል ባኛ ማና ወይላላ አወይ ፈላላ የሸብል የዘደሸባና አለሚ ማስከረም ተዘበር እኖርች ሃውጃው ስዶፍር ኩመር ማስካን ጌታ ሞሬነ ወበርጥ ፋመሩ ይማስከረ ይማትንደ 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 ያዶት ይማትንደ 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 ያዶት አዶ ቦዮ ደርደደ ቺደደ ዳንሾ ባጆ ደርቦየ ካርቦየ ዋሎ ዋሾ አድዮስ ለለዋ ለሎሞ ለሎሞ ሄዝናት በለኝ አባ ብሄርኩበት ሁሉ እኔ ወገን አለኝ ሲሄድ ማደገዋ ሙሉ ማጀቷ መሽጎሎ ሁሉን እንዳቅሙ እንዳመሉ ችሎ ከባያና ጫሞ ከዘድድ ምድር ከነጭ ሳር ብሔራዊ ፓርኩ የጉጌና የዳሞ ተራራ ከፍታው ከሚያምር ከነ ካውካማ ከነ ንጉስ አማዶ ከነ ካውጦና ምድር ከባህላይ ባህል የባህል ጫወታ ዶንጋ ከሚባለው ከሙርሲው መከታ ከከፍት ዝላዩ ከአመሩ አጽቃ ከምሽት ጫወታው ከኢቫንጋሪ ቦታ ሆር አታ ሆንሶ መልካ ምድራቸው ይርጋ ጨፌ ቡና ጥምር ደንርሻቸው ካሪው ድስታጊና ከአዲስ አመታቸው ከኦሞ ወንዝና ከሊቃውንት ማህደር ከጀግኖች መፍለቂያ ከህብረ ብሔራዊት ህዝቦች መኖሪያ ከባስኬቶ ባህል ከቡርጭ ጭፈራ ከኮሬ ጋዮ ፋፋቴ ከደሎ ተራራ ከአሌ ውብ ባህል ከድራሼ ፊላ በሰላም በፍቅር ከሚኖር በጋራ ከብሔር ብሔረሰቦቹ አብዛት ከህዝብ ስብጥር ሰምና ወርቅ ከሆነባት ከቅንያት ምስጥር አንድ ሁለት እያልኩኝ ብሔር ብሔረሰቦች ህዝቦቿን ብጠራ ወላይታ ጋሞ ጎፋ ዘሴ ኦይዳና ግድቾ ጌዲኦ ቡርጂ ኮሬ ኮንሶ አሌ ባስኬቶ ድራሼ ኩስሜ ሙስዬ ማሾሌ ሀመርና ጸማይ ኮይጉ ብሎምባሌ በና ቦዲ አሪ እንዲሁም ብራይሌ ባጫዲሜ ካራ ሆነው ከሙርሌ ሙርሲና እኛንጋቶም ደሰነች ኤርቦሬ ከሰላሳ ሁለት ብሔር ከአንድነት ማሳያ አባ እኔ ወገን አለ ቁርጥ እየጋበዘ በፍቅር የሚቀበለ ስገባ ደቡብ ኢትዮጵያ አባ ኬዝናት በለኝ ያዳጎሻ ካይዲያ ምንዳ ያለ ያዳጎሻ ካይዲያ
تجينا نشتاقينا قايل بابا نشتاقينا برقد بابا نشتاقينا سيد بابا قرار نشتاقينا درنا بونجيري عاكيري بونجيري امدي امدي بانتاري امدي اوصو كاوسيري بانا كاوسيري دره درسا بونجي عاكيري بونجي شيشيري امدي امدي كيت ناتبل بين كوبات هلو اني وغنالي سيد بلولين تطولين ابو تچاو تو مچرق مدينو كيت متو كيت بابابور شيلنو زراي مانوت بير قنقوا ما ليايو باي مانوت مچاچال حزبون كمينورو حزب كريستيانوم كحزب مسلمو غار افقيرن ابرو يافقره حزب مسلمم كحزب كريستيانو غار تابوتن ابرو يشنيا سيما مالم انكون والله يميكائيل تابوت سلام نقسو غبطال يسوسن كريستوسن مريمن يزاريو جمعة كوترو يلجان يتبابالو بايمانوت بچاشال باند كمينوروت انبلا انطا كميلوين فقيرا مشبط انديو ملاوا ابا اني وغنالين بفقر ميقبل سغبا دريدو ابا مدانيت نادري سموا دره لا فتره تمام دره انما با يتم بوتا بغواز تادا يتم بيات كلهم سغادمي كلهم مي سمات بنات اثيوبيا بدنكلو امرات باراتوم ماقاچا انده بسلام كولوم ملاقه عند نغر الله اسكي من اندونه باند نت مسكرو اباو سيزرتو واناو منالو واناو سلام لك بلا اللي ني لج لولوم نغر واناو سلام اني بونت بملس انديت دس سندالي لبي ني ركو لجي مجمريا ستايق من بيي نبره ورك برسات اندمي فتن يانتن وركنت يفتنوالو علالكو بلهنيال اغنيوتا كلهم سغادمي كلهم يني زبد نو ارلي يالكو اهو لكنو لكن لجي بونت بملس بتام دس بلونيا اون دغمو يانتن تياكيوچن مملسبت غيزين ها سيلنيال بلسكي نا نزيهن انشاتوش لولوم ستاتو اشي ستاتو يو يو بتام ترو اون قولاتشو ميازاتشوتن ييقلاتشون انشات سبب بلو بلو اون سبسبو لي በጣም ጥሩ እስኪ አሁን ከእናንተ መካከል ማን ነው ይሄንን የተሰበሰበ እንጨት የሚሰብርልኝ? ይሄ ይሄ ማን እንደቻለ ሞክሩት። ይቻላል? አይቻልም። አይቻልም። እንዴት ይቻላል? አያችሁ? ህብረት ጥንካሬ አንድ ላይ ለአንድ በጎ አላማ የቆመ ህብረት ታላቅ ኃይልን ይጎናጸፋል። አ? ሰው የሀገር ምሳሌ። እያንዳንዱ የሰውነት ክፍሎቹ አንድ ላይ በጋራ ካልሰሩ ኑሮ ይቃወሳል። ልክ ሁለት እግሮቹ ወደ ተለያየ አቅጣጫ መቋዝ እንደማይቻላቸው ሁሉ የአንድ ሀገር ህዝብም አንድ ላይ ለአንድ በጎ አላማ በጋራ መቆም አለበት። በኑ ደግሞ እስኪ ና ና ና ይሄንን ነጭ ጤፍ ከዚህ ቀይ ጤፍ ጋር ቀላቅለው። እሺ በቃ ነው። እስኪ ከእናንተ መካከል ይሄንን የተቀላቀለ ሰርገኛው ጤፍ ነጩን ከቀዩ
እሚለይልኝ ይቻላል ይቻላል ወይ አይቻላል አው ተዋህዷላ እኛ ኢትዮጵያውያንም እንዲህ የተዋሃድን እኛ ኢትዮጵያውያን እንዳንለያይ የተዋሃድን እንዳንበጠስ የተገመድን እንዳንናድ የተካብን ልዩ ህዝብን እስኪ ቆይ ሌላ ነገር እንኳን እቺን ሰርገኛ አጤብ እስኪ እዚህ ውስጥ ጨምሩልኝ እንዴ አባ ባልዲው እኮ ሙሉ ነው ይሄ ፍራፍሬ ባልዲ ሙሉ ነው አዎ ና ነይ ና እስኪ ጨምሩ ሙሉ ነው ነበር ያላችሁኝ አያችሁ እናንተ ይሄ ፍራፍሬ ባልዲ ሙሉ ነው ብላችሁ ነበር ግን ሙሉ አልነበረ በፍራፍሬዎቹ መካከል ያለውን ክፍተት የሞላው የኛ መዋሃድ የኛ ሰርገኛነት ይሄ ፍራፍሬ ባልዲ የሀገር ምሳሌ ነው የሀገር ፍቅርን የሀገር ስፋትን ይመስላል አያችሁ እያንዳንዱ ክፍተት በእኛ መዋሃድ ይሞላል ሁላችንም በፍቅር ስንኖር ተዋደን ስንኖር ተከባብረን በሰላም ተዋደን ስንኖር ክፍተቶቻችንን እየተሞላላን አይደለም ስለዚህ ሀገርን የሚያቆያት መዋሃዳችን ሰርገኛነታችን ነው ማለት ነው በብዝሃነት ውስጥ ያለውን ኃይል ልንረዳ ይገባል ልክ እንደ ቀደሞቻችን ከኛ የቀደሙት አንድ ላይ ሆኖ ጠላትን አባረሩ እኛ ደግሞ አንድ ላይ ሆነን በህብረት ሆነን በሰርገኛነታችን በውህደታችን ድህነትን አባረረን ልብ በሉ ልጆች ልብ በሉ በብዝሃነት ውስጥ ያለውን ኃይል መገንዘብ ብልህነት ነው ለዚያም ነው የዘንድሮ የብሔር ብሔረሰቦች ቀን ብዝሃነትና እኩልነት ለሀገራዊ አንድነት የተባለ እኔ ለእናንተ አደራ ዝግጁ ናችሁ ዝግጁ ነን አደራዬ ሀገራችን ተረከቡ አያባ ነሲ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች አደራህን ተቀብለናል ላልሰማም ወገን እንደዚህ እያልን አዋጅ እናውጃለን አዋጅ አዋጅ ጆሮ ያለው ይስማ የሰማው ላልሰማ ያሰማ ክፍተት እንኳን ቢኖር ክፍተቷን እያየን አገርን አንነቅ ዝም ብለን አንይ አልማት ይነቀነቅ ከውስጥም ከውጭም የክፋት ጎርፍ ሲጎርፍ ግድም ሆን እንቻል ሀገርን ለማትረፍ አንድ ሆነን ምስራ በሁሉም መስክ ላይ ኢትዮጵያ ታሸንፍ ኢትዮጵያ ለዘላለም ትኑር እኛ አንድ ነን